Hallelujah. Oh, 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 oh. But my home and guess it much. All the fame sing it out. Gotta know my car, yeah. Gotta know my life, yeah. I'll fall some to the man. Guess que soul some time. I'll tell her what I'm here now. I love what I'm saying now. Yeah, can't if it's you, but I'll tell her what I'm saying. Me said I'll tell her let me know. ተመሰገነ ይሁን ከዛሬ ጀምሮ በሚመጡት ተከታታይ ጊዜያት አብረን እንድንማረውና አብረን እንድንመለከተው የመረጥነው የመጽሐፍ ቅዱስ ክፍል ለማጥናት የዮሐንስ ወንጌል ነውና የዮሐንስን ወንጌል 21 ምዕራፎች አሉት። በክፍል እየከፈልን እግዚአብሔር በዚያ ውስጥ የሚያስተምረንን ለመማር እንሞክራለን። ያው ሁላችን እንደምናውቀው የዮሐንስ ወንጌል በጣም ተወዳጅ ከሆኑ ና በጣም አስገራሚ ከሆኑ ወንጌላት መካከለ አንዱ ነው። በአዲስ ኪዳን ውስጥ አራት ወንጌላት አሉ። ከነኚ መካከለ አንዱ የዮሐንስ ወንጌል ነው። የኢየሱስ ክርስቶስን ማንነት፣ የክርስቶስን ባህሪ፣ የምንደንበትን መንገድ በግልጽ የሚያሳይ በግልጽ የሚያስረዳ የመጽሐፍ ቅዱስ ክፍል ነው። የወንጌል ክፍል ነው። በብዙዎች ዘንድ የተወደደ ነው። ብዙዎቻችንን ምናልባት ክርስቶስን ለምናውቅና ወደ መዳን ለመጣን ሰዎች የመዳንን ወንጌል በግልጽ እንድናውቅ ያደረገን አንዱ የወንጌል ክፍል የዮሐንስ ወንጌል ነው። የሚመሰክሩ ሰዎችም ሲመሰክሩልን ከተጠቀሙባቸው የወንጌል ክፍሎች መካከለ ዮሐንስ ወንጌል አንዱ እንደሆነ ምንም ጥርጥር የለውም። እንደ ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ላይ የመሳሰሉ ለተቀበሉት ሁሉ በስሙ ለሚያምኑት ለነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው የሚሉ በጣም ደግሞ ተወዳጅ የሆነና ብዙዎቻችንን ለወንጌል እምነት እንድንመጣ አይኖቻችን የተከፈቱበት ጥቅስ እንደ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 እግዚአብሔር ዓለምን ሁሉ ስለወደደ አንድያ ልጁን ሰጠ። ይሄ የሆነበት ምክንያት ደግሞ በርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው ነው የሚሉ የመጽሐፍ ቅዱስ ክፍሎች ያሉበት ስለሆነ ብዙዎቻችንን ወደ መዳን ብዙዎቻችን ደግሞ ከዳንን በኋላ የክርስቶስን ማንነት ለማወቅ ካገዙን መጽሐፍት መካከለ አንዱ በጣም አስገራሚ የሆነ በመንፈስ ቅዱስ ነጂነት የተጻፈ መጽሐፍ የዮሐንስ ወንጌል ነው። ይሄንን ወንጌል በተከታታይ سنማር ለወንጌሉ ለትምርታችን ለጥናታችን የሰጣሁት ርዕስ ህይወት ተገለጠ የሚል ነው። ህይወት ተገለጠ አይ ቲንክ በጣም እኔ እንደማስበው የዮሐንስን ወንጌል መልእክት ጭብጥ የሚያሳይ መስለኛል። የወሰድኩት ይሄንን ክፍል ህይወት ተገለጠን ከራሱ ከዮሐንስ ነው። በኋላ ቆይቶ ዮሐንስ ከጻፋቸው መልእክታት 3 መልእክታትን ተጨማሪ መልእክታትን ጽፏል። ሁላችን እንደምናውቀው በአንደኛ ዮሐንስ መልእክቱ አንደኛ ዮሐንስ ምዕራፍ 1 ቁጥር 1 እና 2 ላይ ሁለቱ ቁጥሮች ላይ ምን ይላል ሲናገር ስለጻፈው ስለተለማመደው ነገር ሲናገር ስለ ህይወት ቃል ከመጀመሪያ የነበረውንና የሰማነውን ባይኖቻችንም ያየነውን የተመለከትነውን እጆቻችንም የዳሰሱትን እናወራለን ይላል። ይሄ ማለት በወንጌሉ በጻፈልን ወንጌል ይሄ ወንጌል እንዲሁ ዝም ብሎ በታሪክና በተረት ብቻ የመጣ ሳይሆን ይሄ የህይወት ቃል የነበረ ነው የሰማነው ነው ባይኖቻችን የተመለከትነው ነው እጆቻችን የዳሰሱት ነው ይልና ሲያጠቃልለው ማጠቃለያው ይሄ ያየውን የዳሰሰውን አሁን የሚጽፈውን ባይኖቹ የተመለከተውን የተለማመደውን ይሄንን ለምምድ ባጭሩ ኢየሱስ ክርስቶስን የሚገልጠው ህይወት ተገለጠ ብሎ ነው ቀጥሎ የተመለከትነውን እጆቻችን የዳሰሱትን እናወራለን። ህይወትም ተገለጠ አይተንማል እንመሰክራለን ይላል። ስለዚህ የክርስቶስን ህይወት ዮሐንስ የሚገልጠው ህይወት ተገለጠ ነው። ስለዚህ በዚህ ርዕስ በተከታታይ ዮሐንስ ወንጌልን ለማጥናት እንሞክራለን። ህይወት ተገለጠ በሚል ርዕስ ማለት ነው። ዝርዝር በዝርዝር ክፍል በክፍል ይሄንን ወንጌል እናጠናለን። ቀስ ይያልን ማለት ነው። ረጋ ብለን እግዚአብሔር የሚያስተምረን እንመለከታለን። ግን ለዛሬ ትንሽ ለመግቢያ እንዲሆነን አንድ ሁለት መሰረታዊ ነገሮችን ብናነሳ በመጀመሪያ ደረጃ
ይሄንን ወንጌል የጻፈው ሰው ማንነትና መታወቂያ ትንሽ بنመለከት ጥሩ ነው በያስባለሁ ከዛ የምንማረው ነገር ስላለ ማን ነው የጻፈው ይሄንን ተወዳጅ ወንጌል የጻፈው ዮሐንስ እንደሆነ ሁላችን እናውቃለን በቤተክርስቲያን ታሪክም እንደዚሁ ይታመናል ትክክል ነው በያስባለሁ እና ማን ነው ይህ ሰው ራሱስ በምን እንዲታወቅ ነው የሚፈልገው ከዚህ ትልቅ ነገር ስለምንማር ትንሽ ደቂቃዎች ወስጄ ላሳያችሁ ሞክራለሁ ከዛ ቀጥሎ ዮሐንስ ይሄንን ወንጌል ሲጽፍ የዮሐንስ ወንጌል ሲጻፍ እግዚአብሔር እንድንማረው የሚፈልገው ትልቁ ዓላማው የዚህ ወንጌል ትልቁ አብይዋና ዓላማ ምንድነው የሚለውን بنመለከት ለዛሬ በቂያችን ይመስለኛል የዚህ አስደናቂ ወንጌል ጻፊ ማን ነው ሁላችን እንደምናውቀው ዮሐንስ ነው ከ12ቱ ሐዋርያት መካከል አንዱ ነው የኢየሱስ ክርስቶስን ህይወት የተጋራ ሰው ነው ያየ ሰው ነው በጆቹ የዳሰሰ ሰው ነው የተመለከተ ሰው ነው የዮሐንስ ወንጌል ሲጀምር በመጀመሪያ ቃል ነበር ብሎ ነው የሚጀምረው ክርስቶስን በሚመጣው ጊዜያት እንደምናየው በመጀመሪያ ቃል ነበር ቃልም በእግዚአብሔር ዘንድ ነበር ቃልም ራሱ እግዚአብሔር ነበር አምላክ ነበር ይላል ኢየሱስ ክርስቶስን ቁጥር 14 ላይ ቃልም ሥጋ ሆነ ይላልና የዚህ መልእክት ጻፊ ምን ይላል የዚህ ወንጌል ጻፊ ቃልም ሥጋ ሆነ እኛም ክብሩን አየን ብሎ ነው የሚጽፈው ያየ ሰው ነው የሚጽፈልን ቃል ሥጋ ሲሆን ሲወለድ ማለት ነው ሰው ሆኖ ሲመጣ እኛ ክብሩን አየን ብሎ ክብሩን ካዩት ሰዎች መካከል አንዱ ያረጋዋል ራሱን ማለት ነው ስለዚህ ይህ ሰው የኢየሱስን ክርስቶስን ህይወት በቅርብ የሚያውቅ ክብሩን ያየ ሰው ነው የተአምራቱ ምስክር ነው እየተከተለ ኢየሱስ ክርስቶስ የሰራቸውን ተአምራቱን ምልክት ነው የሚላቸው እሱ በአብዛኛው ምልክቶቹን እየዞረ የጻፈ ሰው ነው ከክርስቶስ ጋራ አብሮ ህይወትን የተጋራ ሰው ነው ትምህርቶቹን እየተከተለ የጻፈ ሰው ነው ከሁሉ በላይ ደግሞ ይሄ ሐዋርያ ይሄ ወንጌላዊ ዮሐንስ የኢየሱስ ክርስቶስ የመስቀሉ የስቅለቱ ምስክር ነው የትንሳኤውም ምስክር ነው ያየ ሰው ነው የሚጽፍልን ሁላችን እንደምናውቀው በዮሐንስ ወንጌል ምዕራፍ 19 ላይ እንደምናነበው ጌታችን ኢየሱስ ክርስቶስ በተሰቀለባት በዚያች የጭንቅ ቀን ከእናቱ ከማርያም ጋራ እጎኗ ሆኖ የነበረ አንዱ ተወዳጅ ሐዋርያ ይሄ ሐዋርያ ነው ዮሐንስ ነው የመስቀሉ የስቅለቱ የቅርብ ምስክር እዚያው የነበረ ሰው ነው ይሄ ብቻ ሳይሆን የትንሳኤውም ምስክር ነው ኢየሱስ ክርስቶስ የተቀበረበት መቃብር ባዶ መሆኑን በሰሙ ጊዜ ሴቶቹ መጥተው በነገሯቸው ጊዜ ዮሐንስ ወንጌል ምዕራፍ 20 ላይ እንደምናነበው ከጴጥሮስ ጋር አብሮ የሮጠ የተመለከተ ያየ ኢየሱስ ክርስቶስ መነሳቱን በአይኑ ያየ ባዶውን መቃብር በአይኑ የተመለከተ የትንሳኤው ምስክር ነው ስለዚህ ይሄ ሰው የኢየሱስን ክብር ያየ ሰው ነው የኢየሱስን ህይወት አብሮ እየተከተለ ያየ ሰው ነው ትምህርቶቹን የሰማ ሰው ነው ምልክቶቹን የመሰከረ ሰው ነው ከምልክቶቹ ሁሉ በላይ ትልቁ ምልክት የሆነውን የኢየሱስ ክርስቶስን መሰቀልና መነሳት በቅርብ ያየና የመሰከረ ሰው ነው ይሄ ሰው ሐዋርያ ነው ታላቅ ሰው ነው እግዚአብሔር በጣም የተጠቀመበት ሰው ነው ከመጀመሪያዎቹ የቤተክርስቲያን መስራቾችና አባቶች መካከል አንዱ ነው ጌታችን ኢየሱስ ክርስቶስም ከሌሎቹ ሁለት ጓደኞቹ ጋራ ስም አውጥቶለታል ለዚህ ሰው በማርቆስ ወንጌል ምዕራፍ 3 ቁጥር 17 ላይ سنመለከት ዮሐንስን እና ሌሎቹን ጓደኞቹን ቦአነርጌስ ብሏቸዋል የነጎድጓድ ልጆች ተብለዋል ግብራቸው ኑሯቸው ህይወታቸው እንደ ነጎድጓድ እንደሆነ ለማመልከት ይመስለኛልና የነጎድጓድ ልጅ በሚል አስደናቂ ትንቢታዊ ስም ጌታችን ኢየሱስ አውጥቶለታል ለዚህ ሰው ይሄ ብቻ ሳይሆን ሶስት ተከታታይ ሌሎች መልእክቶችን ቀደም ከፍ ብዬ እንዳልኩት ሶስት ተከታታይ መልእክቶችን ለቤተ ክርስቲያን ተጨማሪ ያበረከተ ሰው ነው ይሄ ብቻ ሳይሆን የመጽሐፍ ቅዱስ የመጨረሻው መጽሐፍ ራእይ መጽሐፍ ብለን የምንጠራው የማን ራእይ ነው የሚባለው የዮሐንስ ራእይ ነው በፍጥሞ ደሴት ታስሮ በነበረ ጊዜ ከቤተ ክርስቲያን አባቶች ሁሉ እስከ መጨረሻ እስከ ሽምግልና ድረስ የኖረው ምናልባትም የመጀመሪያው ክፍለ ዘመን ሊዘጋ እስከሚቃረብ ድረስ የኖረ ሐዋርያ እሱ ነው ኢየሱስ ክርስቶስን ከትንሳኤ በኋላ ብቻ ሳይሆን ከእርገቱ በኋላ ኢየሱስ ወደ አባቱ ከሄደ በኋላ ከብዙ አመታት በኋላ እንደገና ኢየሱስ ክርስቶስን በራእይ የተገናኘ ሰው ነው ኢየሱስን በራእይ ያየ ሰው ነው ድምጽ የሰማ ሰው ነው
ለሰባቱ አብያተ ክርስቲያናት መልእክት ያመጣ ሰው ነው። የመጨረሻው የዮሐንስን ራእይ የጻፈ ሰው ነው። አሜን። አስደናቂ ሰው ነው። አስገራሚ ለመምድ የነበረው ሰው ነው። እንደዚህ አይነት አገልጋዮች ብትሆኑ በምን መታወቅ ትፈልጋላችሁ? እናንተ መታወቂያችን ምን እንዲሆን እንፈልጋለን? ማን ብላችሁ ራሳችሁን ትጠራላችሁ? ማን ብለን ራሳችንን እንጠራለን? ከነዚህ ሁሉ መታወቂያዎች በምን እንጠራ ብንል እኔ እንደማስበው ለራሴም አብዛኞቻችን ተለቅ ተለቅ ያሉትን ዋና ዋና ምንላቸውን ስሞች መጠሪያ ሳናረግ አንቀርም። የዚህ ወንጌል ጻፊ ግን በጣም አጠንክሮ አበክሮ የሚጠቀምበት መታወቂያው መታወቀም የሚፈልገው በአንዲት ነገር ነው። ዮሐንስ ወንጌልን በተደጋጋሚ ስናነብ እንደምናገኘው ዮሐንስ ተወዳጁ ደቀ መዝሙር በሚል ነው መታወቀም ይፈልገው። ተወዳጁ ደቀ መዝሙር ኢየሱስ ይወደው የነበረ ደቀ መዝሙር ይሄ ነው መታወቂያው። ምዘዝ ቢባል ማን ብለን እንጥራህ ቢባል እኔ ኢየሱስ ይወደው የነበረ ደቀ መዝሙር። ዮሐንስ ወንጌል ምዕራፍ 13 ላይ ታገኙታላችሁ። ዮሐንስ ወንጌል ምዕራፍ 13 ቁጥር 23 በተጨማሪ ዮሐንስ ወንጌል ምዕራፍ 21 ላይ سنሄድም ቁጥር 21 እስከ 24 ስለራሱ የሚመስከረው እኔ የተወደድኩ ደቀ መዝሙር የኢየሱስ ክርስቶስን ፍቅር ያየው ደቀ መዝሙር ኢየሱስ ይወደው የነበረ ደቀ መዝሙር ተወዳጁ ደቀ መዝሙር። እንዴት አይነት አስገራሚ ሰው ነው። እኔ በአነርጌስ ሳይሆን እኔ የነጎድጓዱ ልጅ እኔ ሐዋርያው ሳይ ቢሄን ሁሉ መጣቀም ይችላል ችግርም የለበትም። ግን ከዚህ ሁሉ በላይ አብልጦ የወሰደው ትልቁ መታወቂያው የኢየሱስ ክርስቶስ ፍቅር ነው። እንደ አገልጋይ የኢየሱስ ክርስቶስ ፍቅር በእግዚአብሔር ከመወደድ በክርስቶስ ከመወደድ የበለጠ ሌላ ትልቅ መታወቂያ ምን ሊኖር ይችላል? ማነህ አንተ ሲባል በክርስቶስ የተወደደ የእግዚአብሔርን ፍቅር ያየ። ይሄን እንድናስተውል እግዚአብሔር ይርዳን። ቅዱስ ጳውሎስም በገላትያ ምዕራፍ 2 ቁጥር 20 ላይ እንደሚናገረው እኔ አሁን የምኖረው ኑሮ ይላል በስጋ የምኖረው ህይወት የተመሰረተው በወደደኝና ራሱን አሳልፎ በሰጠው በክርስቶስ ኢየሱስ ፍቅር ላይ በርሱ እምነት ላይ የተመሰረተ ነው ይላል። በወደደኝ ስለኔ ራሱን አሳልፎ በሰጠው። ስለዚህ ማን ነው ይሄንን ወንጌል የጻፈው ያለን እንደሆነ ሐዋርያው ዮሐንስ ትልቁ ሰው ዮሐንስ በክርስቶስ ኢየሱስን በራእይ የተለማመደው ዮሐንስ ትልልቅ አብያተ ክርስቲያናትን የተከለው ዮሐንስ የቤተ ክርስቲያን አባት የሆነው ዮሐንስ ግን ከዚህ ሁሉ የኢየሱስ ክርስቶስ ፍቅር የጠናበት ሐዋርያ ነበር። ከዚህ የሚበልጥ ነገር የለም። ከዚህ የሚበልጥ ሹመት የለም። ከዚህ የሚበልጥ ክብር የለም። በኢየሱስ ክርስቶስ ከመወደድ የበለጠ ማዕረግ የለም። ይህ ማዕረግ የሁሉ ጊዜ ማዕረጋችን እግዚአብሔር ያርግልን። ከዚህ ቀጥሎ እንድናየው የምፈልገው ነገር ግን ትንሽ እንደመግቢያ ያህል ዛሬ ምንድነው ዮሐንስ 21 ምዕራፎችን ሲጽፍ ጨክኖ የተነሳበት ዓላማ አለ። እሱ ይጠቅመናል። አሁን ወደ ዮሐንስ ወንጌል ትርጓሜ ከመግባታችን በፊት እንደወደድን እንዳንተረጉመው እንደፈለግን የፈለግነውን አይነት ትምህርት እንዳንሰጠው ምንድነው እግዚአብሔር በመንፈስ ቅዱስ እነኚህን 21 ምዕራፎች ለዮሐንስ ሲሰጠው እነኚህን ምዕራፎች ለዮሐንስ እንዲጽፍልን ለኛም እንዲደርስ በመንፈስ ቅዱስ እግዚአብሔር ሲጠብቀው ፕሪዘርቭ ሲያረጋው ዓላማው ምንድነው? እግዚአብሔር ዓላማው ምንድነው? ስናነብ ይሄንን መጽሐፍ ልብ ልንለው የሚገባ እግዚአብሔር ዓላማ ምንድነው? እሱን አነባለሁ። የዮሐንስ ወንጌል ደስ በሚል ሁኔታ ማለት ነው ዓላማውን በግልጽ የጻፈ መጽሐፍ ነው። ይሄ ነው ዓላማዬ ብሎ ነግሮናል። እሱን በማንበብ እንጀምር። ሁላችን እንደምናቀው የመጽሐፍ ቅዱስ ጥናት ሲጀመር ከመጀመሪያ ነው የሚጀመረው። ግን እኔ ከመጨረሻ እንድንጀምር ነው ማስበው። ከመጨረሻ ጀምረን ከዛ ወደ መጀመሪያ እንመጣለን ሌላ ጊዜ። ግን የዮሐንስ ወንጌል ወንጌሉን ጽፎ ሲጨርስ ለአንባቢዎቹ የሚሰጠውን ዓላማውን እንመልከት። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 እናነባለን። ዮሐንስ ወንጌል ምዕራፍ 20 ቁጥር 30 እና 31 ላይ እንደዚህ ይላል፣ ኢየሱስም በዚህ መጽሐፍ ያልተጻፈ ሌላ ብዙ ምልክት በደቀ መዛሙርቱ ፊት አደረገ፣ ነገር ግን ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አምናችሁም በስሙ ሕይወት ይሆንላችሁ ዘንድ ይህ ተጽፏል። ይሄ የተጻፈበት ዓላማ በጣም ግልጽ ነው። ስለ ኢየሱስ ክርስቶስ ማንነት ለማወጅ ነው።
ርእሱ ኢየሱስ ክርስቶስ ነው ኢየሱስም ነው ብሎ የሚጀምረው ኢየሱስም በዚህ መጽሐፍ ያልተመዘገበ ብዙ ተአምራትን ምልክቶችን አርጓል ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ነው የሚለው ይሄ ዮሐንስ ከመጀመሪያ ጀምሮ የሚጮህበት ነው ምን ማለት ነው ይሄ ወንጌል ባጭሩ ስለ ኢየሱስ ክርስቶስ ማንነት ነው ሌላ ምንም ነገር የለውም ስለ ኢየሱስ ክርስቶስ ማንነት ነው ሲጀምርም የሚጀምረው በክርስቶስ ነው ሲጨርስም የሚጨርሰው በክርስቶስ ነው ማህሉም እንዳለ በኢየሱስ ክርስቶስ የተሞላ በኢየሱስ ክርስቶስ ክብር የተሞላ ወንጌል ነው ገና ከመግቢያው ጀምሮ ጻፊው የሚያቀርብልን እነሆ ይሄ ኢየሱስ የእግዚአብሔር ልጅ አምላክ የሆነ መሲህ አዳኝ ነው ነው በመጀመሪያ ቃል ነበር ብሎ የሚጀምረው ለምሳሌ መግቢያው ምዕራፍ 1 ከቁጥር 1 እስከ 18 ያለውን መግቢያ ነው የምንለው መግቢያው ነው የወንጌሉ እሱ አሁን ብዙዎቻችን ስለ ኢየሱስ ክርስቶስ ማንነት ስንናገር ምንናገረው ክፍል ነው የኢየሱስ ክርስቶስን አምላክነት የኢየሱስ ክርስቶስን ጌትነት ከእግዚአብሔር አብ ጋራ ያለውን ክብርና ግንኙነት ወደ ምዕራፍ 16 ምዕራፍ 14 ጀምሮ 15 16 ስንሄድ ደግሞ ከእግዚአብሔር መንፈስ ቅዱስ ጋራ ያለውን ግንኙነት በመጀመሪያዎቹ ክፍሎች ከእግዚአብሔር አብ ጋራ ወደታች ወረድ ስንል ከእግዚአብሔር መንፈስ ቅዱስ ጋራ ያለውን እኩልነት ማንነት የሚያበስር መጽሐፍ ነው ስለዚህ ማንነቱን በግልጽ ይናገራል ኢየሱስ እርሱ ክርስቶስ እንደሆነ በግልጽ የሚናገር መጽሐፍ ነው ይሄ ብቻ ሳይሆን ዮሐንስ ኢየሱስ እርሱ ክርስቶስ መሆኑን በቃል መናገር ብቻ ሳይሆን የኢየሱስ ክርስቶስ ያደረጋቸውን ምልክቶች እሱ ምልክቶች ነው የሚላቸው ምልክቶች መርጬ መዝግብ ያለው ነው የሚለው ምን ማለት ነው ኢየሱስ በደቀ መዛሙርቱ ፊት ከጻፍኳቸው ምልክቶች የበዙ ምልክቶችን አድርጓል እንዲያውም ወደ መጨረሻ ዮሐንስ ወንጌል ሲጨርስ ቁጥር ምዕራፍ 21 ቁጥር 25 ላይ ኢየሱስም ያደረገው ብዙ ሌላ ነገር ደግሞ አለ ሁሉ በእያንዳንዱ ቢጻፍ ለተጻፉት መጻሕፍት ዓለም ራሱ ባልበቃቸው ይመስለኛል ይላል ዓለም ላይብረሪ ቢሆን ቤተ መጻሕፍት ቢሆን ኢየሱስ የሰራው ሁሉ ይመዝገብ ይባል አይችልም ነበር ነው ስለዚህ መርጦ ኢየሱስ ካደረጋቸው ብዙ ምልክቶች መርጦ ጥቂቱን ምልክቶች ነው የጻፈልን መጀመሪያ ደረጃ ልብ ማለት ያለብን ዮሐንስ የመረጠው ቃል ብዙዎቹ ወንጌላውያን ተአምራት የሚሏቸውን ድንቆች የሚሏቸውም እሱም ድንቅና ተአምራት ይላቸዋል አልፎ አልፎ በአብዛኛው ግን ድንቆችንና ተአምራትን ዮሐንስ የሚጠቀመው ምልክቶች ይላል ነው አመልካች ናቸው በራሳቸው ዝም ብለው መደነቂያ እንዲሆኑ ሳይሆን መገረሚያ እንዲሆኑ ሳይሆን እርግጥ ተአምራት ያስገርማሉ ለዚህ ነው ተአምር ምንላቸው ድንቆች ምንላቸውም ለዚህ ነው ያስደንቃሉ ኃይሎች ይባላሉ አንዳንድ ጊዜ በመጽሐፍ ቅዱስ ኃይል አደረገ ኢየሱስ ይላል ኃይል ይባላሉ ኃይል ስላለ ድንቆች ይባላሉ ድንቅ ስላለ ተአምራት ይባላሉ ከሰው አምሮ በላይ ስለሆኑ ግን ሌላው መታወቂያቸው ኢየሱስ ክርስቶስ የሰራቸው ነኝ በአጠቃላይ ተአምራት ብለን ምናምናቸው ኢየሱስ ክርስቶስ ያረጋቸው ዮሐንስ የመረጠው ቃል ምልክቶች የሚል ለምንድነው በራሳቸው ዝም ብለው መደነቂያ እንዲሆኑ ብቻ ሳይሆን ወደ ኢየሱስ ክርስቶስ እንዲያመለክቱ ወደ ኢየሱስ ማንነት እንዲያመለክቱ ስለሆነ ነው ስለዚህ ኢየሱስ ያደረጋቸው ብዙ ምልክቶች ቢኖሩም ዮሐንስ 20 ላይ ለመመለስ ቁጥር 30 ላይ ብዙ ምልክቶች ቢኖሩም ብዙ ናቸው ግን ዮሐንስ የመረጣቸው በነገራችን ላይ ወደ 7 የሚሆኑ ዋና ዋና ምልክቶችን በወንጌል ውስጥ ጽፏል ወደፊት እናያቸዋለን ከብዙዎቹ መርጦ ማለት ነው ዋና የተባሉ ታላላቅ ምልክቶች ዮሐንስ ምልክቶችን አደረገ ደቀ መዛሙርቱን በርሱ አመኑ ከሚለው ከዮሐንስ ወንጌል ምዕራፍ 2 ጀምሮ የሰባት ዋና ዋና መርጦልናል አንዳን ልጥቀስላችሁ ሰባቱን ምናልባት ወደፊትም ስለምናያቸው ምዕራፍ 2 ላይ የመጀመሪያው ምልክት ይለዋል ምዕራፍ 2 ላይ ኢየሱስ ይሄንን የመጀመሪያ ምልክት አደረገ በቃና ዘገሊላ ትዚላችሁ እንደሆነ ደቀ መዛሙርቱን በርሱ አመኑ ውሃውን ወደ ወይን ጠጅ ቀየረው ምዕራፍ 4 ላይ ስንሄድ ፈውስ በረከት ሆኖ ኢየሱስ ፈወሰ ቃና ሆኖ ገሊላ ያለችው ቃና ሆኖ ቀፈርናሆም የሚባል ቦታ ያለ በሽተኛ በመካከላቸው ወደ 30-32 ኪሎ ሜትር እንዳለ ይታመናል በረከት ሆኖ በሽተኛውን ሲፈውሰው ያሳየናል ሁለተኛው ምልክት ይሄ ነው ሁለተኛው ምልክት ይለዋል ራሱ ዮሐንስም ምዕራፍ 5 ላይ ስንሄድ አብዛኞቻችን የምናውቀው ለ38 ዓመት ሄዶ የማያውቅ
በሽተኛ ህመምተኛ ሰው አልጋን ተሸክመ ሂድ ብሎ ሲፈውሰው እንመለከታለን። ምዕራፍ 6 ላይ ስንሄድ ሌሎች ሁለት ተጨማሪ ምልክቶች ይጨምራልናል። 5000 ሰው መገበ ሌሎችም ወንጌላውያን ዘግበውታል። ይሄንን 5000ውን ሰው ኢየሱስ ክርስቶስ በመድረ በዳ መመገቡን ያሳየናል። እዚያው ምዕራፍ 6 ላይ ደግሞ ኢየሱስ ክርስቶስ በውሃ ተራምዷል ይለናል። በውሃ ላይ መራመዱን በፍጥረት ላይ ያለውን ስልጣን ያሳየናል። ከዛ ምዕራፍ 9 ላይ እንደምታዩት ደግሞ ከመወለዱ ጀምሮ አይቶ የማያውቀውን ሰው ኢየሱስ ክርስቶስ አይኖቹን ሲያበራ ያሳያል። ከዚህም በተጨማሪ ብዙ ምልክት ያልተባሉ ብዙ ተአምራት አሉ። አላዛርን ከሞት አስነስቷል ኢየሱስ ሁላችን እንደምናውቀው በዮሐንስ ወንጌል ምዕራፍ 11 ላይ ስንሄድ ግን ዋና ምልክቶች ያላቸው እነኚህን ምልክቶች ነው። ተጨማሪ ተአምራትንም ዘግቦልናል ማለት ነው። መሰቀሉም ትንሳኤውም ተአምር ነው። ተአምር ብለን ከቆጠረን ግን ዋናዎቹ ምልክት ያላቸው እነኚህን ምልክቶች ናቸው። መርጦ ነው የጻፋቸው። ስለዚህ ኢየሱስ ብዙ ምልክቶችን በደቀ መዛሙርቱ ፊት አድርጓል። ነገር ግን እነኚህን መርጬ በዚህ መጽሐፍ ተጻፈ ይላል። ለምን ምክንያት? ምን እንዲሆን? ስናነባቸው አሁን ደግሞ ከኔ ጋር አብረን ስናጠናቸው ምን እንድናይ? እነኚህን ምልክቶች ስናጠና ምን እንድናይ? ምን እንድንሆን? በግልጽ ነው የሚነግረን። ሳነብልብ ብላችሁ እንደሆነ ኢየሱስ እርሱ ክርስቶስ እና የእግዚአብሔር ልጅ እንደሆነ እንድታምኑ። ነኝን ሁሉ ምልክቶች ባጠናችሁ ጊዜ ይሄንን መጽሐፍ ባነበባችሁ ጊዜ ዝም ብሎ ሳይሆን የሚጽፈው ዝም ብለን አንብበን ተገርመን እንድንተዋው ሳይሆን ፓ ብለን በቃ ኢየሱስ ዋን ወደ ወይን ጠጅ ቀየረ ብለን ተደስተን ብቻ እንድንቀር ሳይሆን እነኚህን አንብባችሁ ኢየሱስ እርሱ ክርስቶስ። ክርስቶስ ማለት መሲህ፣ የተቀባ አዳኝ ማለት ክርስቶስ እንደሆነ። ለዚህ ነው ኢየሱስ ክርስቶስ የምንለው። ኢየሱስ ክርስቶስ መሆኑን እንድታምኑ፣ ክርስቶስ ማለት አዳኝ መሆኑን እንድታምኑ። በግልጽ ዓላማውን ነግሮን ነው የሚጀምረው ዮሐንስ። ነኚህን ሁሉ ምልክቶች በመታጠኑበት ጊዜ ኢየሱስ እርሱ ክርስቶስ አንድ ደግሞስ የእግዚአብሔር ልጅ መሆኑን እንድታምኑ፣ የእግዚአብሔር ልጅ መሆኑን እንድታምኑ፣ ኢየሱስ ክርስቶስ የተለየ የእግዚአብሔር ልጅ እንደሆነ እንድታምኑ። ወንጌሉን ስናይናየዋለን ኢየሱስ ክርስቶስ የእግዚአብሔር ልጅ ነኝ ብሏል። የእግዚአብሔር ልጅ ነኝ ሲል ብዙ ሰዎች የሚመስላቸው አሁን በዚህ ዘመን ከእግዚአብሔር ከአብ ያነሰ አርገው ለማሰብ ይሞክራሉ። ዮሐንስ በወንጌሉና ሌሎች አዲስ ኪዳን መጻሕፍት ግን እንደሚነግሩን ኢየሱስ የእግዚአብሔር ልጅ ነው ስንል ኢየሱስ ክርስቶስ ከአብ ከአባቱ ጋራ እኩል ያለውን መለኮታዊ ማንነት፣ መለኮታዊ ስልጣን፣ አምላክነት የሚናገር ነው። አንድ ምሳሌ ብቻ ልስጣችሁ። ዮሐንስ ወንጌል ምዕራፍ 5 ላይ ቀደም ባየነው ምልክት ዮሐንስ ወንጌል ምዕራፍ 5 ላይ ለ38 ዓመት ሄዶ ማያቀውን ሰው ኢየሱስ ፈወሰው። ና አልጋን ተሸክመ ሂድ አለው። ወደ ከተማ አልጋውን ተሸክሞ ሄደ። አልጋውን ተሸክሞ ሲሄድ ለካ የተፈወሰበት ቀን ያን ጊዜ የአይሁድ ሰንበት ቅዳሜ ነበር። በሰንበት ቀን ነበር የፈወሰው። በኋላ ሰውየውን መንገድ ላይ አገኙት። የሃይማኖት ሰዎች ሲያገኙት በሰንበት ተፈቅዷል ወይ አልጋን ተሸክሞ መሄድ አሉት። አይ ያ ያዳነኝ የፈወሰኝ ሰው ተሸክመ ሂድ ስላለኝ ነው የምሄደው አሉት አላቸው። በኋላ ኢየሱስን መጨረሻ ላይ ፈልገው ሲያገኙት ሁላችሁ እንደምታስታውሱት በሰንበት እንዴት ትፈውሳለህ አሉት። የሰጣቸው መልስ ምን ነበረ? አባቴ እስከዛሬ ድረስ ይሰራል፣ እግዚአብሔር አብ እኔም እሰራለሁ። እኩል ስልጣን፣ አባቴ ይሰራል፣ እኔም ልጁ እሰራለሁ። አሁን አይሁድ ሰንበትን ስለሻረ ብቻ ሳይሆን ራሱን ከእግዚአብሔር ጋር እኩል አርጎ አስተካክሎ እግዚአብሔር አባቴ ነው ስላለ ሊገድሉት ይፈልጉ ነበር። ስለዚህ እግዚአብሔር አባቴ ነው ሲል ከእግዚአብሔር ያነሰ ነው ብለው አይደለም የተረዱት። እግዚአብሔር አባቴ ነው ሲል ራሱን ከእግዚአብሔር ጋር እኩል አርጎ እንዴት አባቴ ነው ይላል? ዓላማው እሱ ነው፣ ራሱን ከአብ ጋር እኩል መሆኑን ለማሳየት ነው። ስለዚህ ዮሐንስ ባጭሩ የሚነግረን ኢየሱስ ክርስቶስ አዳኝ መሆኑንና አምላክ መሆኑን ጌታ መሆኑን አዳኝ መሆኑን እንድታምኑ። ዝም ብሎ ኢየሱስን እንደ ሰው የሚያምኑ ሰዎች አሉ።
ኢየሱስን እንደ ደግ አስተማሪ የሚያምኑ ሰዎች አሉ። ኢየሱስን እንደ ደግ ነብይ የሚያስቡ ሰዎች አሉ። ይሄው ነኝ ሁሉ ልክ ናቸው። ነኝ ሁሉ ልክ ናቸው። ኢየሱስን እንደ ደግ ነብይ፣ ኢየሱስን እንደ ደግ ሰው፣ ኢየሱስን እንደ ጥሩ መምህር፣ ኢየሱስን እንደ መልካም ሰው ማሰብ በጣም ጥሩ ነው። መጽሐፍ ቅዱስ ግን እዛ ላይ እንድናቆም አይነግረንም። ይሄ ኢየሱስ ይሄ መልካሙ ሰው ይሄ መልካሙ ነብይ እሱ አዳኝ ነው። ክርስቶስ ነው። የተቀባ ነው። ከኃጢአት ሊያድነን የመጣው እርሱ ነው። አዳኝ ነው። እግዚአብሔር ያከበረው ንጉስ ነው። ኤብቻ ሳይሆን የእግዚአብሔር ልጅ ነው። አምላክ ነው። የመለኮት ባህሪ ተካፋይ ነው። ወደዚህ እንዲመጣ ነው እግዚአብሔር እምነታችንን የሚፈልገው። ዮሐንስ ወንጌልም አሁን ስናጠና ወደዚህ እንድንመጣ ይሄ ኢየሱስ እሱ አምላክ ነው። ይሄ ኢየሱስ እርሱ አዳኝ ነው ብለን እንድናምን ነው። የዮሐንስ ወንጌል ዓላማ ምንድነው? የኢየሱስን አዳኝነትና አምላክነት ማሳየት ነው። ስለዚህ እያንዳንዱን ምልክት ስናጠናቸው የት አለ የአምላክነት ክብሩ ይያለን ነው እናጠናቸው። ያንዳንዱ ምልክቶች ስናጠና በዮሐንስ ወንጌል የት አለ የክርስቶስ ስልጣን? በምን መንገድ ነው የኢየሱስ ክርስቶስን ስልጣን የክርስቶስነት አዳኝነት አምላክነት እንዴት ነው የሚያስ? የት አለ ኢየሱስ የክርስቶስ ክብሩ የአምላክነት ክብሩ የት አለ ይያለን ነው እናጠናቸው። ይሄንን ስታምኑ ይላል ዮሐንስ መጨረሻው ይሄንን ስታምኑ ለምንድነው የተጻፈው? ኢየሱስ እርሱ ክርስቶስ ደግሞ አምላክ እንደሆነ እንድናምን። ይሄን ስናምን ምን ይሆንልናል ይላል? በደቀ መዛሙርቱ ፊት ምልክቶች አደረገ። ተመልከቱ ቁጥር 31 ላይ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ እንደሆነ ታምኑ ዘንድ አመናችሁም በስሙ ሕይወት ይሆንላችሁ ዘንድ ተጻፈ። ለምን ተጻፈ? ኢየሱስ እርሱ አዳኝ እንደሆነ የእግዚአብሔር ልጅ እንደሆነ ስናምን በሱ አማካኝነት በስሙ በማመናችን ሕይወት እንዲሆንልን እግዚአብሔር የሁላችን አይኖች ይክፈት። የዮሐንስ ወንጌል የተጻፈው ለዚህ ነው፣ ሕይወት እንድናገኝ። ሕይወት ማለት መኖር ማለት አይደለም። ሕይወት ማለት መንቀሳቀስ ማለት አይደለም። ሰው እየተንቀሳቀሰ ከእግዚአብሔር ጋር ካልታረቀ የሞተ ነው። መጽሐፍ ቅዱስ ሙታንን በመንቀሳቀስና ባለመንቀሳቀስ አይደለም የሚከፍላቸው። ሙታን በመቃብር ያሉ ምዕራፍ 5 ላይ ወደፊት እናየዋለን። በመቃብር ያሉ ሙታን አሉ፣ መሬት ላይ የሚንቀሳቀሱ ሙታን አሉ። ሰው በውስጡ መንፈስ ስለሆነ ከእግዚአብሔር ጋር ስለሚገናኝ ስጋ ብቻ ስላይደለ በዘፍጥረት ምዕራፍ 3 ላይ ከእግዚአብሔር ጋር ስናምጽና ስንወጣ መንፈሳችን ሞቷል። ስጋችን እየተንቀሳቀሰ መንፈሳችን ሞቷል፣ ከእግዚአብሔር ተለይቷል። ስለሆነ ኢየሱስ እርሱ ክርስቶስ የእግዚአብሔር ልጅ መሆኑን ስናምን ያ የሞተው መንፈሳችን ይነሳና የዘላለም ሕይወት የሚባለውን እናገኛለን። ዮሐንስ 1:4 ላይ በእርሱ ሕይወት ነበረች ይላል። ለሚያምን የዘላለም ሕይወት አለው ይላል። ዮሐንስ 10:10 ላይ እኔ ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። እንግዲያውስ ኢየሱስ እርሱ ክርስቶስ አዳኝ የእግዚአብሔር ልጅ መለኮት እንደሆነ ስናምን በስሙ ሕይወት ይሆንልናል። በስጋም የሚኖሩ በመንፈስ ከእግዚአብሔር ጋር የታረቁ ለዘላለም ከእግዚአብሔር ጋር የሚኖሩ የላቀ ሕይወትን ከእግዚአብሔር ጋር የሚኖሩ ከሞት የተነሱ እግዚአብሔር ያረገናል። ለዚህ ነው የዮሐንስን ወንጌል የምናጠናውና በሚመጡት ሳምንታት በምናጠናበት ጊዜ እግዚአብሔር አይናችንን ከፍቶ የክርስቶስን ክብር እንዲያሳየን የክርስቶስን ክብር አይተን ደግሞ ሕይወት ያገኘን ሕይወት እንዲበዛልን ኢየሱስ ክርስቶስን ባወቀን ቁጥር ሕይወት ይበዛልናል። ደግሞ ምናልባት ሕይወትን ያላገኘና እኔ በስጋ እየተንቀሳቀስኩ ግን መንፈሴ የሞተ ነው ለምን ደግሞ ሕይወትን የሚሰጠን ጌታ እንድናውቅና ሕይወት እንዲሆንልን ጸሎቴ ነው። እግዚአብሔር ይባርካችሁ።